I see you have gone through the tender and understood it well. If I got through you right, are you requesting for a special financial support against the tender stipulation? Yes, I am. Why should Lalibela be among the world's most fascinating places? What is so unique about it? Well, it has three main interesting characters and unique features. First, those 11 giant churches hewn from a single rock, also known as the Second Jerusalem, are unimaginable even today without latest know-how and technology. Second, the fact that the sewerage system for all the 11 churches was well thought out and designed even at that time is amazing. Last but not least, its artistic and architectural beauty is absolutely breathtaking. As I see it, you don't know enough about Ethiopia. So you either ask me properly or go read further about the country. I work on what I know. If you have different realities, show them through your work. ከኢቢኤስ ቴሌቪዥን ሳምንታዊውን የንጽጽር ፕሮግራማችንን ነው በመከታተል ላይ የምትገኙት። የዛሬው እንግዳችን ደግሞ የፊልም ፕሮዲውሰር ዳይሬክተርና ደራሲ አብርሃም ጸጋይ ነው። አብርሃም ቀደም ሲል ጀምረን ወዳቆም ነው ጨዋታና መራለ በቀጥታ ቀደም ሲል እንደገለጽኩት አሁን በይታ ላይ ያለው ላሎምቤ ነው። አሁን የመጨረሻው ፊልም 9ኛው ፊልም ገና ሲኒማ ቤት ወረፋ ላይ ነው ያለው። ግን በይታ ላይ የነበረው ላሎምቤ ነው። ላሎምቤ ቃሉ በጣም ደስ ይላል። አላወኩትም የምን ሀገር ቋንቋ እንደሆነ ትርጉሙንም አላወኩትም። ግን ወርዶ ሊስብህ የሚችል ነገር ነው። የብዙ አስተያየት ነው ብዬ ገምታለሁ። ምንድን ነው ትርጉሙ? እኔም ደስ ብሎኝ ነው የመረጥኩት። የፊልም ርዕስ 21ኛው ጋዜጠኛ ነበር። 21ኛው ጋዜጠኛ 20 የዓለማችን ሀብታሞች በጋራ ሆነው አንድ የመሰረቱት የኤሌክትሮኒክስ ላይብረሪ አለ። እሺ። ለዛ ላይብረሪ የፊልሙን ታሪክ ነው የምትነግረኝ? የፊልሙን ታሪክ ሾርት አባጭሩት ልበልሽ ይሄ። እሺ። እና ለሱ ሲያወዳድሩት አንዱ ካራክተር የፊልሙ መዘክር ሲወዳደር መጨረሻ ላይ ባለቤት ይሆናል አብሯቸው። 21ኛው እሱ ሆነ። 21ኛው ጋዜጠኛው እሱ ጋዜጠኛ ነው። ኦኬ። ይሄ ነበር። ነገር ግን ይሄንን የምወደው ርዕስ ያስቀየረኝ ላሎምቤ የበለጠ ከዛኛው ወድጀው ነው። ሀመር ለሪሰርች ሴት የመጀመሪያው ቀረጻ እንደ ሪሰርች ወስደ ነው። በሬ ከተዘለለ በኋላ ስም ይሰጣል። አንድ ወጣት ወንድ ተወልዶ ወላጆቹ ሌላ ስም ነው የሚሰጡት። አሚን ስም ወላጆቹ የሚያጡለት ስም አለ። ጎርምሶ ደግሞ ለጋብቻ ሲደርስ ሲፈቀድለት ማግባት ትችላለህ የሚባለው በሬ ከዘለለ ነው። በሬ መዝለል አቅቶት ከወደቀ ማግባት አይችልም። እንደገና ሌላ ጊዜ በሬ ለመዝለል የሚያስፈልገው ረዘም ያለ ቁመት ነው ወይስ አሩ ማንኛውም ወንድ የግድ መዝለል አለበት ማግባት አለበት? አጭሩም ሆነ ረጅም መዝለል ይችላል። ካልዘለለ አያገባም። አዎ ባህላችን ከባድ ነው። እሱ መዝለል አለበት። ሶ መዘክርም እዚህ ታሪክ ውስጥ ይገባል፣ ይገደዳል። በፊልሙ ታሪክ ላይ ይገደድና ይዘላል። የላሎምቤ ዋና ገጸ ባህሪ ማለት ነው። ታሪኩን የሚሰራው ተገዶ ይዘላል። ሲዘል መጨረሻ ላይ በሚወርድ
ዘሉ የበሬዎቹ ስም አላቸው ላሎምቤ ሐራምቤ ኤካምቤ ሳራራ ምናምን እንደዚህ ነገሮች የበሬዎቹ ስም እሺ እና ያ ጎረምሳ ወይም ለጋብቻ የታጨው ወንድ በሬውን ይዘለው መጨረሻ ላይ ዘሉ ሰባቴ ነው የሚዘለው አምስቴ የሚዘለላል ሰባተኛው ላይ ዘሎ ሲጨርስ መጨረሻ ላይ ወረደበት በሬ ስም ስሙ ሲሆንና ይሰየማል ከዛ ይሰየው ስም ይሆናል ከዛው ስም የልጅነቱ ስም ይቀየራል ዋው ሁሉም ያሐመር ያገቡ ወንዶች ስማቸው የበሬዎቻቸው ስም መጨረሻ ላይ ዘሎ ወረዱበት ደ ኦንሊ ምንድነው እኛ ያረግነው ነገር እኛ ያረኩት ላሎምቤን ከሰጡኝ ስሞች የበሬ ስሞች ቀላልና ሰው ሊይዘው የሚችለው ብዬ ስመርጥ ላሎምቤን ወደድኩት ላሎምቤ የሚለውን በሬ እሺ ስለዚህ መጨረሻ ላይ መዘክር እንዲዘል ያደረኩት በሬ ለነሱ ነገርያቸው በሬው ሲዘልል ዳይሬክት ስናዘጋጅ ማለት ነው ላሎምቤ የሚባለውን በሬ መጨረሻ ላይ አቆምኩት ይሄ ምንም ስክሪፕት ማለት እንትና ያስፈልጉም ልክ ዘሎ ሲጨርስ ህዝቡ አጅቦት የነበረው ላሎምቤ ላሎምቤ ይሉታል በሬው የታወቀ ስለሆነ ላሎምቤ ስለሆነ ላሎምቤ ስለዚህ የመዘክር ስም ላሎምቤ ሆነ ከዛ በኋላ ላሎምቤ ሆነ ዛሷ የፊልም ድረስ ላሎምቤ በጣም ደስ ይላል ስለዚህ ላሎምቤ የበሬው ስምና የመዘክር ስም ነው በጣም ደስ ይላል ስለዚህ ላሎምቤ ትንሽ ለየት ያለ አይነት የፊልም ይዘት ያለው ነው ምንድነው መጀመሪያ የፊልሙ ሐሳብ የፊልሙ ሐሳብ አንድ ወቅት አንድ ኢትዮጵያን የሚጀምል ማህበር ነበር እና ያ ማህበር ውስጥ አባል ነበርኩ የኢትዮጵያን ኢሜጅ ለመገንባት በጥሩ ገጽታው ለማስተዋወቅ አርቲስት ደበበ ሸቱ ከቱሪዝም የቱሪዝም ኃላፊዎች በጣም ትላልቅ ሰዎች የነበሩበት ማህበር ነበረ አብዛኛው ግን ዲያስፖራዎች ናቸው በውጪ መጥፎ ነው ወይም በዚህ ይሄኛው ኢሜጃችን መጥፋት አለበት ወይም የተበላሸ ኢሜጅ አለን የሚሉበትን አካባቢ በሙዚቃው በቲያትሩ በፊልም በተለያዩ በሚጻፉ አርቲክሎች እንዴት ነው ማስተዋወቅ የሚቻለው የሚለው እዛ ማህበር ውስጥ አባል ነበርኩኝ ኮሚቴ ውስጥ ሁሉ ነበርኩኝ እና ፊልሞቻችን ላይ ሲነሳ ሁልጊዜ የሚነሳው ፊልሞቻችን ገጽታዎቻችንን አያሳዩም ገጽታዎቻችንን አይገነቡም ብዙ ታሪካዊ ቦታዎች ታሪካዊ ውበቶች አሉ ውበቶቻችንን ባክግራውንድ አያደርጉም እና መጥፎ መጥፎ ገጽታዎቻችንን ነው የሚያሳዩት ሌሎቹ የውጭ ጋዜጠኞች ወይም አንዳንድ ጊዜ ድህነታችን ወይም ቆሻሻዋን ፓርት ብቻ እየቀረጹ እያሳዩ ኢሜጃችን ሊያበላሹ ይችላል እኛስ ያንን የሚያስተካክል ነገር ለምን ደግሞ አንሰራው የሚል ሐሳብ ነበረው ይሄኛው ማህበር ኦኬ አ ማህበሩ ከዛን ጊዜ ጀምሮ በቃ የኢትዮጵያን ውበት ሊያሳይ የሚችል ስክሪፕት ለመጻፍ ማታ ገብቼ ጀመርኩ መጽፍ ነበር ሁሉ ጊዜ ኦኬ እና ያው ለረጅም ጊዜ ነው እንትን ሳብላላውን ስል ሰሳራው ስጥለው የቆየው በዛ ምክንያት ንጻፍኩት ዳስ ዋይ የኢትዮጵያን ሂስቶሪካል ፕሌስ ባክግራውንድ አድርገን እየሰራ ነው ስክሪፕቱም የተጻፈው እነ ላሊበላ ጎንደር አክሱም ጣና አባይ እንዲ ሁሉም ታሪካዊ ቦታዎችን በደንብ የሚያሳየ ነው በደንብ የሚያሳየና ሐመር ውስጥ ደግሞ ሌላ የኢትዮጵያን ብሔር ብሔረሰብ ሪፕረዘንት አንዱ ሁሉንም ባንድ ፊልም ማሳየት ስለሚከብድ አንዱ ህዝቡ በደንብ የሚያቀው የሚወደድ በቃ ሰው በጣም ኢንተረስቲንግ የሆነ ነገር ለማየት ኦኬ ለማየት ሐመርን በጣም ደስ ይላል ያንን ሪሰርች አደረኩ የተለያየ እንትኖች ታውስታቸው ኢትኖግራፊ ነው ስለዚህ ኢትኖግራፊ ፊልም ለመስራት በጣም ጥናት ያስፈልጋል በደንብ ማወቅ አለበት ባህሉን ምን በማንበብም ሰዎች በመጠየቅም ከዛ ፊት የተሰሩ ዶክመንተሪዎችን በማየት ይሄን ነገር የሐመርን ኢትኖግራፊ ሃፍ ፓርቱ ኦልሞስት የፊልሙ ግማሽ የሐመር ኢትኖግራፊ ነው ግማሹ ያው ሙሉን የኢትዮጵያን ታሪካዊ ቦታዎች የሚያሳይ መነሻው ቅድም ያልኩሽ ነገር ነው የኢትዮጵያን ውበት ገጽታ ታሪካዊ ቦታዎችን ፊልም ውስጥ በማካተት ባክግራውንድ አድርጎ ለማሳየት አስቤን ይሄ ትንሽ ለየት ይላል ብዙ ጊዜ የኢትዮጵያ ፊልሞች እንዶ ድምዳሜን ባልሰጥ አብዛኛው የኢትዮጵያ ፊልሞች የሚሰሩት ገበያውን ጥናት በማድረግ ነው ተመልካቾች ጋር ሂዶ የትኛው ውጤታማ ይሆናል የሚለውን ነገር በመሰረት በማድረግ ብዙዎቹ የሚያተኩሩት የፍቅር ታሪክ ላይ አንዳንዶቹ ደግሞ ወጣ ያሉ ርዕሶችን ቢዳስሱ ዞሮ ዞሮ ግን ትንሽ ተመልካቹን ሞር አሁን እዚህ ኢትዮጵያ ውስጥ ያለውን ተመልካች ይይዝልናል ወይ ብለው ነው ብዙዎቹ ፊልም ሰሪዎች የሚያስቡት ብዬ ገምታለሁ አንተ ትንሽ ከዚህ ወጣ ብለሃል ወደ ገበያው ስትገባ እንዴት ነው ተመልካቹ እንዴት ነበር ትክክል ነው አሁን እየተሰሩ ያሉት ፊልሞች እንዳልሽው ነው ገበያን መሰረት ያደረገ ነው
ፊልም ገበያ ከሌለው ፊልም ሊያድግም አይችልም። ይሄ አንድ ኢንዱስትሪ ነው። ስለዚህ ገበያን መሰረት ያደረገ ነገር ግን በዛ ውስጥ ብዙ ቁም ነገሮችን ሊይዝ ይገባል። አሁን ችግራችን ቁም ነገሮቹ የሉም፣ ቁም ነገሮቹ ያንሳሉ፣ ወይም ደግሞ ጭብጥ የላቸውም፣ ጠንካራ አይደለም የሚል ነገር ነው ብዙ ጊዜ አርጊመንት የሚሰጠው። እና እኔ ያው ላሎምቤንም ከዛ በፊት የሰራኋቸውንም ስራዎች እኔም ከሌላው የተለየሁ አይደለሁም፣ ገበያውንም አስባለሁ። ግን ገበያውም ኖሮ ጭብጥ እንዲኖረው ኢትዮጵያዊ ብዙ ባህል ብዙ ነገር አለን፣ ብዙ ያልተነኩ ነገሮች አሉን እና የኢትዮጵያ ፊልም ነው ኢትዮጵያዊ ነገር ውስጡ በእያንዳንዱ ፊልም ላይ ምን ማሳየት ይችላለሁ የሚላቸውን በነጻ ትውልድ፣ በጀንበር ጥላ፣ በላሎምቤ አሁንም በሰራኋቸው ያልወጣው ፊልሜ ላይ ኢትዮጵያዊ ታች እንዲኖረው ፈልጋለሁ፣ እይታ ታሪክ እንዲኖረው ፈልጋለሁ። ወደ ገበያው ስትመጣ ላልሽኝ ያው ገበያው ላይ ትላልቅ ሰውም አይተውታል፣ የተማሩ ሰዎችም አይተውታል፣ ወጣቶችም አይተውታል። ያልተማሩ ግን አገራችን ያልተማሩ ሰዎች ያዩዋቸዋሉ። ስራሽን እንግዲህ ስራዬ ነው፣ ሪሰርች አደርጋለሁ፣ ሰዎችን ለመስማት ሞክራለሁ። አለም ሲኒማ አምስት ጊዜ አምስት ሲን አምስት ቀን ሲታይ ፔፐር ይበትኑ ነበረ መጠይቅ ስለ ፊልሙ እንዴት ነው። ሁልጊዜ ነው የሚነግረን አቶ ኤልያስ ስራ አስኪያጁም ያየንም እኛ ሁሉም ሰው አንድ ላይ ተስማምቶ ኤ የሰጠው ፊልም ይሄ ነው፣ ድምር ላይ ኤ ምናምን የሚሉ ቁጥሮች መቶ የሰጠው በታሪክ በፒክቸር በምን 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 እንደዚህ ርሰል እና በጣም ነው የሚገርመው። ላሎምቤ እያን ሁሉም ሰው ተስማምቶ በአንደኛ ደረጃ የወደደው ፊልም ነው ይለናል። አለ ሪሰርቹም እነሱ ጋር ይሄ እንትን ያደረጉት የተጻፈው ምን ልልሽ ነው፣ በጣም የተወደደ ነው። የደቡብ ክልል ፕሬዚዳንት አቶ ሽፈራው ሽጉጤ ፊልሙን መጀመሪያ ወስደን ስናሳያቸው ፊልሙ ላይ መጨረሻ ላይ መዘክር ካራክተሩ ማለት ነው የኤንጂኦም ይሁን መንግስታዊ ይሁን መንግስታዊ ያልሆነ ድርጅት ወይም ግለሰብ አስተባብሬ እንዲያግዙኝ አድርጌ ለዚህ ፍቅር ለሆነ ህዝብ አንድ ትምህርት ቤት እሰራለሁ ብሎ ነው ቃል ገብቶ የሚወጣው። ከዛ ፊልሙ ላይ እሱ የገባውን ካራክተሩ የገባውን ቃል እኛ እንፈጽምለታለን። በሃመር ውስጥ በዳይሬክተሩ ምርጫ ፊልሙ በተሰራበት አካባቢ ቦታውን በእናንተ ምርጫ አንድ ትምህርት ቤት እንሰራለን ብሎ ቃል ገብቶ እንደ የመሰረት ድንጋይ ለማኖር በቅርቡ በጀት እየያዙ ነው። እንግዲህ በዓለም ላይም በኢትዮጵያም በፊልም ስም አንድ መንግስት አንድ የክልል መንግስት ትምህርት ቤት በፊልም ስም እንሰራለን ብሎ ቃል ሲገባው የአዋርድ ሲያደርግ ሰምቼም አላውቅም አላገኘም። ይህ በጣም ትልቅ ሰክሰ ለእኛ ለሰሩትም ሰዎች ቲምወርክ ነው። ፊልም የሁላችንም ታሪክ ነው። ፊልሙን የሰራን ሰዎች እና እነዚህ ጋሚ አርኪኦሎጂስቶች ተሰብስበው በኢትዮጵያ ቅርስና ጥናት ጥበቃ ልመጣ ሳምንት ሲቀረኝ አይተዋል። ሁሉም በአንድ እንትን ተስማምቶ የወደደው ነው። ወጣቱ ኮሌጆች አሳይተናል፣ ዩኒቨርሲቲዎች አሳይተናል። በጣም አጨብጭበው ወደው ነው ያዩት። መቼ ነው ግን ይሄ ፊልም ተሰርቶ ያለቀው? ምን ያህል ጊዜ ሆነው እይታ ላይ ከቀረበ? እይታ ላይ ሁለት አመት ሁለት አመት ታይቷል። ረጅም ነው። ሶ ወጣቱም ትልቁም ወዶታል። ችግሩ ሲኒማ ቤት ረጅም ጊዜ ቦታ የማግኘት ችግር አለ። አሁን ደግሞ በጣም ሲኒማዎች በስተዋል፣ ሲኒማዎች በስተዋል። የሲኒማ መብዛቱን ብቻ ሳይሆን ሲኒማ ቤት ኃላፊዎች ሆነው የተቀመጡት ገምጋሚዎች ለህዝቡ ፊልም የሚመርጡት እነሱ ናቸው። ሰው ኮሜዲ ነው የሚወደው፣ ሰው የፍቅር ነው የሚወደው። በቃ ይሄኛው እንደዚህ ነው። ግን ሰውን ስታዩ ምርጫ ካገኘ በጣም ነው የሚወደው። ጥሩ ፊልም ያለ በጣም ጥሩ ፊልም ያለ ወጣቶች እንግዲህ ቲኔጀር የሆኑ ወጣቶች በጣም ነው የሚወዱት። ስለሎቤ ሲኒማ ቤቶች ስቴጅ ግን ይሄ ለወጣቶች አይሆንም። ወጣቱ ነው ፊልም ተመልካችና የሚያስብ ኮሜዲ ካልሆነ ሊያዩት አይችሉም ብለው የተጠበቀውን ያህል ለፊልሙ ከ1,200,000 ብር በላይ ነው በጀት የተደረገበት። እለታዊ ወጪውንም መሸፈን አልቻለም፣ እንኳን የፕሮዲሰሮችን ገንዘብ ሊመልስ ውጤቱ። እሱ ነው ዋና ፖይንቱ። ላሎምቤ ወጪውን በጣም ከፍተኛ ወጪ የወጣበት ፊልም ነው። በሲኒማ ቤት ገበያ ደግሞ ወጪው መመለስ አይችልም። ማሚን ኢትዮጵያ ውስጥ ያለው የሲኒማ አሁን ገበያው ያን ያህል እንትን የሚል አይደለም። ዋና ፖይንቱ ግን ላሎምቤ ውድድር ውስጥ ገብቶ አሁን እንግዲህ ከአሸናፊዎቹ አንዱ ለመሆን መንገድ ላይ ያለ ፊልም ነው። በዛም ምክንያት ነው አንተ እዚህ ድረስ የመጣሁና
ከመጀመሪያም ፊልሙንም ስታስቡት እንደዚህ አይነት ውድድሮችን በማሰብ ነበር ስራው ላይ ይገባችሁት? አዎ። ይሄንንስ የውድድሩንስ መንገድ እንዴት አገኘህ የሚለውን እስቲ አያይዘህ ንገረኝ። ኦኬ። ፊልሙን ከጻፍኩ በኋላ ፕሮዲውሰር ለማግኘት በጣም ረጅም አመት ነው የፈጀብኝ። ረጅም ጊዜ ነው የፈጀብኝ፣ ለሞስ 10 አመት በላይ። ከብዙ ሰዎች ግን ጋር ጀምሬው ነበር። የተወሰነ መሄድን አቆመናል። ምክንያቱም ላሎምቤ ተሰርቶ ገንዘብ ያመጣል፣ ይሄን የሚወጣበትን ወጪ ያተርፋል፣ ብዙ ቦታዎች ሂስቶሪካል ፕሌሶች ይዞራል ነገሮች፣ ስለዚህ ገንዘብ ያስገኛል የሚል እምነት አይኖራቸውም ፕሮዲውሰሮች፣ ይፈራ ነበር። ግን አሁን የሰሩት የሰራ ነው። በተለይም አቶ አምሳሉ መለሰ አሁን በህይወት የለም፣ የመጀመሪያው ፕሮዲውሰርና ከፍተኛ ገንዘብ ያወጣው እሱ ነበረ። ከዛ በኋላ ሌሎቻችን ሁላችንም እኔም በስክሪፕት በዳይሬክቲንግ በገንዘብም ጥላሁን ታፈረ ቃለ ስላሴ በላይ እነዚህ የሰራ ነው። የሁሉም ሰው እምነትና ፍላጎት አንድ ነበር። በእርግጥ አያተርፈንም ማለት አይደለም፣ ልናተርፍ እንችላለን። ከምንም በላይ ግን ስምና አንድ ሂስቶሪካል ወይ ስታንዳርድ የሆነ ፊልም ሰርተን ላሎምቤን አገር ውስጥ እና በማሳየት ሲኒማ ቤቶች በማሳየት ገንዘብ እናገኛለን ሳይሆን ኢንተርናሽናሊ በፊልም ፌስቲቫሎች ላይ በማሳተፍ አገርንም የሚያስጠራ በዛም አካባቢ ሊገኝ የሚችል ጥቅሞች ካሉ በዛ ልንጠቀም እንችል ይሆናል ብለን እንጂ በሲኒማ ቤቶች ትርፍ እናገኛለን ብለን አይደለም የሰራ ነው ሁላችን። እሺ፣ እንዴት የውድድሩን መንገድ እንዴት አገኘ? ምንድን ነበር ውድድሩንስ ማን ያዘጋጀው? ምንድነበር እንግዲህ በየጊዜው የሚዘጋጁ በአውሮፓ በአሜሪካን ኢቨን በአፍሪካ ውስጥ በጣም ብዙ ፊልም ፌስቲቫሎች አሉ። ሁሉም ጋር ለመግባት የመግቢያ ክፍያዎች አሉ። የመግቢያ ክፍያ ይከፈላል ውድድሩ ለመሳተፍ ኦኬ። ይህን የሚያደርግ ሰው አልነበረም ላሎምቤ ላይ ፊልም። ያው መጀመሪያ አካባቢ ብዙ ወጪዎች ነበሩት፣ ገቢ ማስገባት አልቻለም። ስለዚህ ፕሮዲውሰሮችም ትንሽ ተስፋ በመቁረጥ ፊልሙን እንደዚህ አይነት ሊያሳትፍ ወይም ደግሞ ለታሰበለት አላማ የሚያውል ባለቤት አልነበረውም። እና ዝም ብዬ ብቻ ነው የቆጨኝ ስለነበረ ያው ዌብሳይቶች ላይ የገባው ፊልም ፌስቲቫሎች ያለሁኝ ማአት ፊልም ፌስቲቫል ያለው ለማወዳደር ከባድ የሚመስሉኝ ለሚከፈለውን ክፍያ ለመክፈል በዶላር ነው በዩሮ ነው ደሳይ እንትን አለልም ነበረ። እና ብዙ ፊልም ፌስቲቫሎች ስፈልግ አንድ ፊልም ፌስቲቫል አገኘው የመግቢያ ክፍያ የማያስከፍል ነጻ ለትርፍ ያልተቋቋመ ድርጅት ነው። አርኪኦሎጂካል ሌጋሲ ፊልም አርኪኦሎጂካል ሌጋሲ ኢንስቲትዩት ነው የሚባለው። ኦኬ። ያ ኢንስቲትዩት ነው በየአገሩ የተሰሩ በአርኪኦሎጂ ላይ በተለይም በአርኪኦሎጂ ኢትኖግራፊ በአገሮች ካልቸርና ሂስትሪ ላይ የተሰሩ ፊልሞችን ያወዳድራል፣ ሪኮግናይዝ ያደርጋል፣ መዝግቦም ያንን እንደ ታሪክ አሁን ላሎምቤ የኢትዮጵያ አለፈም አላለፈም የኢትዮጵያ ታሪካዊ ቦታዎች ወይም ኢትኖግራፊ የአንድ ጎሳ ኢትኖግራፊ የሚያሳይ ፊልም ብሎ ያስቀምጣል። ኦኬ። በኃላፊነት ወስዶ እንደ በታሪክ ሶ እሱን አገኘሁ። ዲቴል አነበብኩኝ። ፊልሜ ጀነሩን መለየት አቃተኝ። በዛን ሰዓት እኛ የጀብዱ ፊልም ነበረ የምለው። አሁን እዚህ ጋር ኢትኖግራፊ ወይም ደግሞ አርኪኦሎጂካል የሆነ ፊልሞች ነው የሚለው በአጠቃላይ ውስጥ ስትገቢ ነው እነዚህ ዝርዝር ያሉት። ኦኬ። ውድድሩ ላይ መሳተፍ የሚችለው ለመሳተፍ አርኪኦሎጂካል ነው የኔ ፊልም ወይስ አይደለም የሚለውን ነገር ከዛ በኋላ እስቲ ለምን አልሞክርም ነው አርኪኦሎጂካል ነው ብዬም ሳልወስን ዝም ብዬ ጻፍኩላቸው። እሺ፣ መሳተፍ ይችላል ነው እንደዚህ ነው ኢትዮጵያ ውስጥ የተሰራ ነው እናም ብዬ የፊልሙን ታሪክ ባጭሩ ጻፍኩላቸው። የመጀመሪያው መልስ ያው በጣም ውድድሩ ከባድ ነው፣ በመላው ዓለም ያሉ በሆሊውድ ያሉ በቦሊውድ ያሉ ፊልም ሜከሮች የሚሰሩት ነው፣ በአርኪኦሎጂ ላይ የሚሰሩ ነው፣ ዝም ብሎ ድካም ነው የሚሆንባችሁ እና እንደዚህ እንደ ይሄም አልተለመደም። ከኢትዮጵያ እንደዚህ አይነት ውድድር አድርገው አያውቁም። ስለዚህ ለነሱ ትንሽ ተጠይቀንም ስለማናቅ በቃ ባጭሩ ይቅርብህ እንደማለት ነው የጻፉልኝ። እሺ። ፕሬዚዳንቱ ነው ይሄን የጻፈልኝ ኢንስቲትዩቱ እና አይ ሞክራለሁ ካልክ ግን ያው ከረጅ እናረጋለን ግድ የለም ይሁትና ለሞክር እናም ብዬ ጻፍኩኝ። በዚህ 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 ሰሚት አስገባ የሚል ነገር ከዛ በኋላ ሰጡኝ። መጀመሪያ ለመወዳደር ውድድር ውስጥ ለመግባት አርኪኦሎጂካል መሆኑ መረጋገጥ አለበት፣ መታየት አለበት። ለዛኛው ላኩኝ ኮር በኋላ አዎ ፊልም አርኪኦሎጂካል ነው
ለውድድር ተፈቅዶለታል ብቁ ነው የሚል መጣለ ገብቷል ብቁ ነው የሚል ነገር መጣልኝ ከዛ በኋላ ነው አርኪኦሎጂካል ነው እንደ ፊልም ማለት የጀመርኩት ከዛ በኋላ እንግዲህ ያው ውድድሩስ ገብቷል 22 ሀገር ፊልም ሰሚት አድርገዋል 90 ፊልሞች ናቸው የተመረጡት እንዲወዳደሩ ከ90 ውስጥ ያንተም አንዱ ነው ታሳስ ላይ መልስ እንሰጣለን ተጠብቃሉኝ ታሳስ ላይ ፊልም ሊታይ ተመርጧል ከስንት ከ90 ፊልሞች ስንት ነው የተመረጡት የመጀመሪያ ዙር 10 ውስጥ ገብቷል ከ10ሩ ደግሞ እንደገና ለፊልም ፌስቲቫሉ የሚታዩት 5ቱ ናቸው ከ5ቱ ውስጥም ገብተዋል ዋው በጣም ትልቅ እድል ነው ይሄን አሉኝ በዚህ መልክ ነው ወደዚህ የመጣው ፊልምን ይዘው በጣም ደስ የሚል ነገር ነው ከአፍሪካ ማንም ተሳታፊ አልነበረም ከአፍሪካ ከደቡብ አፍሪካና እስካሁን አላረጋገጥኩም እሺ ጽፌ ምንድን ነው ያሉኝ አንተን ግብጽ ውስጥ ፒራሚዱ አካባቢ የተሰራ ፊልም አለ ሆሊውዶች ናቸው የሰሩት ቦታውን እንደ ሴቲንግ ነው እንጂ ተጠቀሙት ግብጾች አይደሉም ኦኬ የሰሩት ናይጄሪያና ደቡብ አፍሪካ አንድ ፊልም አለ የሚል ነገር ጽፎ ትክክለኛ ኢንፎርሜሽን አለ የሚሰጡኝ ግን ከምስራቅ አፍሪካ በእርግጠኝነት የጻፉልኝ ነገር ከምስራቅ አፍሪካ አንተ ብቻ ነው ወይም ኢትዮጵያ ብቻ ናት በጣም ነው የሚያስደስተው አብርሃም ይሄ ፌስቲቫል የሚካሄደው የት ነው የት ስቴት ነው ኦሪገን ላይ ነው እዚሁ አሜሪካ ኦሪገን ላይ እዚህ ላይ ራሱ መሳተፉ ምናልባት እንግዲህ አሁንም እድሉ አለ 5 ውስጥ ከገባክ ከ5ቱም ወደ አሸናፊነት ለመድረስ እድሉ ያለ ይመስለኛል ከዛም በተጨማሪ ኢቭን እሱ ውስጥ እንኳን ባይገባ በዛ ቦታ ላይ ይሄ ፊልም መታየቱ የኢትዮጵያን ገጽታ ለማሳየት በጣም ትልቅ መንገድ ነው ብዬ ነው የማስበው በጣም ከዛም በላይ ደግሞ አሁን እንግዲህ ለፊልሙ ላለፈላቸው ፊልም የሚያሳዩ ሀገራት ለ5ቱ እሺ ኖ ካላሰሩ ላሰሩ እሺ 5ቱ ፊልም ፌስቲቫል ላይ የሚታዩ ናቸው እና ወደ መጨረሻ ውድድር የሚሄዱ ኮንፈረንስ አለ እሺ ለሚሳተፉ በአጠቃላይ ለሚመጡ ለተጠሩ እንግዶች ዳይሬክተሮች በአርኪኦሎጂ ላይ የሚሰሩ ሆሊውድም በቦሊውድም በናይጄሪያ እንትንም ያሉ በአለም ላይ ያሉ ትላልቅ የፊልም ዳይሬክተሮች አርኪኦሎጂስቶች አንትሮፖሎጂስቶች ኢትኖግራፊያን ሂስቶሪያን እዛ ላይ እንግዲህ ያለፉትን ፊልም ፌስቲቫሎች ላይ ያሉት እንግዶች እነዚህ ናቸው ጋዜጠኞች ለነዚህ የሚቀርብ ኮንፈረንስ አለ እዛ ኮንፈረንስ ላይ ጽሁፍ ማቅረብ የምትፈልግ ከሆነ ተወዳደር እድል ይሰጣል ብለውኝ ሰሚት አድርጌ ነበር ጽሁፍ 150 ከ150 ያልበለጠ ወርድ ጻፉና አስገቡ ብለው አስገብተን የመጨረሻ ፔፐሩን አቀርቡ ብለውኝ እንደገና ፔፐሩን አቀርበ እሱም አልፏል ኮንፈረንስ ላይ ጽሁፉን አቀርባለሁ ያ ጽሁፍ የኢትዮጵያን ፊልም አጀማመር ያለበትን ሁኔታ አርኪኦሎጂ ፊልም ቢሰራ ኢትዮጵያ ውስጥ ምን ሊሆን እንደሚችልና ያሉ የአርኪኦሎጂ ሳይቶች እንዳሉን ከሉሲ ጀምሮ እና አርዲን እነዚህ ብዙ ስቲል እንትን የሆኑ የአርኪኦሎጂካል ሳይት የሆኑ ብዙ አሉ የኢትዮጵያ ቅርስ ጥናትና ጥበቃ የቅርስና ጥናት ባለሙያዎች ተመድቦልኝ ባለሙያ ጽሁፌን ማይቶ አሁን ሳይት እዛ የአርኪኦሎጂካል ሳይት ናቸው ኢትዮጵያ ውስጥ ብለው አስገብቻለሁ ጽሁፌ ውስጥ ይሄ እንግዲህ ፊልም ኢትዮጵያ ውስጥ እንዲሰሩ እንዲጋብዛቸው ያደርጋል ምክንያቱም ብዙ የፊልም የሆሊውድ ባለሙያዎች ሁሉ ይገኛሉ እዛ ዝግጅት ላይ ስለዚህ ይሄ ትልቅ ቻንስ ነው ለአንተ ሳይሆን ለኢትዮጵያ አጠቃላይ ስፔሻሊ ደግሞ በፊልሙ ስራ ላይ ላሉትም ሰዎች ትልቅ እድል ነው እንዲህ አይነት ነገር መፈጠሩ በጣም ደስ በጣም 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 ጥሩ እድል እንዲገጥምህ እመኝልሃለሁ መቼ ላይ ነው ይሄ መጨረሻ ውጤቱ የሚታወቀው ሜ 12 ምንድነው ታቃለህ ከውጤቱ መጨረሻ ላይ ላሸናፊዎች ምን እንደሚደረግ ምን አይነት ሽልማት እንዳለው አዎ እንደነገርኩሽ ለትርፍ የተቋቋመ ድርጅት አይደለም አላማው አርኪኦሎጂካል ፊልሞች እንዲሰሩ ማድረግ በየሀገሩ በካልቸር ላይ በታሪክ ላይ ፊልሞች እንዲሰሩ ማድረግና የተሰሩት ፊልሞች እንደ ሌሎች ፊልሞች ገበያ ውስጥ ገብተው ብዙ ሊታዩ ስለማይችሉ ሪኮግኒሽን መስጠት ነው በኮሚኒቲዎች አሏቸው ቴሌቪዥን ጣቢያዎች አሏቸው በነዛ ሪኮግኒሽን ይሰጣሉ ፕሮሞት ያደርጋሉ ፕሮሞሽን እና ከአዋርድ ከሰርቲፊኬት ከነዚህ የዘለለ የገንዘብ ሽልማት የለውም አዎ የገንዘብ ሽልማት የለውም አሁን እዚህ በመጣበት ጊዜ ሙሉ ወጪን ሸፍነው እንዳለ ያመጡት እነሱ ናቸው ወይስ በራስህ ነው አይደለም በኢትዮጵያ ውስጥ የራስህ አሚን ከወይን ወጪ የሚሸፍኑልህ ድርጅቶች ካሉ ስፖንሰር ሊኖርህ ይገባል ኦኬ ሊኖርህ ይገባል ያንን ይጽፋሉ ብዙ ድርጅቶች ጠይቄ ነበር ስፖንሰር አላገኘሁም
አው ስለዚህ ራስን ወጭን ሸፈን የምጣ ኦ በጣም ጥሩ ድል ነው በጣም ጥሩ ውጤት ነው እዚህ ጋር መدرس ራስዎ በጣም ትልቅ ሰክሰስ ነው ግን ማም ነው በጣም በጣም ደስ ይላል አብርሃም ታንክ ዩ ቬሪ ማች አሁን እንግዲህ እዚህ ምትቆየው እንግዲህ ስኮል ዱር መጨረሻ መቆየተ ግድ ይላል ማለት ነው ትቆያለህ ትንሽ አዎ ቆያለሁ ትንሽ እስከ ሜ 15 16 ድረስ እዚህ መቆየቱ ሁኔታ አለ ስለዚህ ደግመንም እንገናኛለን ምናልባት ከውጤቱም በኋላ እንምንገናኝ ይመስለኛል እዚህ ያሉ የፊልም እንግዲህ ብዙ ተዋናዮች የፊልም የሚሰሩ ሰዎች አብዛኞቹ አሉ እዚህ የመገናኘቱ ድል ገጠመ ወይስ ገና ነው አምስት ቀን ስለሆነ አዎ ብዙዎችን አግኝቻለሁ ብዙ አሚን ብዙ ይቀሩኛል እና ተመስገንን እና ቴድሮስ ድሮ አብራችሁ ተሰራ የነበሩት በተለይ እንግዲህ እና ተመስገን ሬዲዮ ላይም አብራችሁ ተሰራ ለኛው ላይ ነበሩ እነሱን አግኝቻለሁ ሌሎችንም እንደሚያገናኙኝ ቃል ገብተውልኛል አገኛቸዋለሁ ብዬ አስባለሁ በጣም ጥሩ እኛም ጋር ተገናኝተሃል አሁን ስለዚህ ደግመን የመገናኘት እድል አለን አንድ አካባቢ ነን ያለነው በጣም ነው ማመሰግነው እንደመጣ እንግዲህ ድካምህን ሁሉ በደም ሳታርፍ ነው ወደ ስቱዲዮአችን የመጣው በጣም አመሰግናለሁ አብርሃም እኔም በጣም ነው ማመሰግነው በጣም ጥሩ ፕሮግራም ነው ኢትዮጵያ ሆነም ታየው ነበር ይቤስን እንዴት ነበር አግን ስለኛ አስተያየት ሰልተኝ ያው እንደ ርዕሱን ያገኘሁት እንጫወተን ቴንክ ዩ እንጫወታን ያሳለፍ ነው አሪፍ ፕሮግራም ነው እዚህ ያለውን ሁኔታ ምንከታተልበት ነው ሁለቱን ማህበረሰብ የሚያገናኝ ጣቢያ ነው በጣም ጥሩ ነው እናመሰግናለን አብርሃም በጣም እናመሰግናለን ከውጤት በኋላ ደግሞ ደግመን እንገናኛለን ብዬ ተስፋ አደርጋለሁ መልካም እድል በድጋሚ ተመኝቻለሁ አሜን ቴንክ ዩ በጣም አብርሃም አመሰግናለሁ ሰላም ቴንክ ዩ ተመልካቾቻችን ስትከታተሉት የቆያችሁት ከኢቢኤስ ቴሌቪዥን ሳምንታዊውን የንጮት ፕሮግራማችን ነበር። የዛሬው ፕሮግራማችን እንግዳይ ነበረው የፊልም ፕሮዲውሰር ዳይሬክተርና ዳራሲ የሆነው አብርሃም ጸጋይ ነበር። ከአብርሃም ጋር የነበረን ቆይታ እንደተደስታችሁበት እንደተዝናናችሁበት ተስፋ አድርጋለሁ። ሳምንት እንደተለመደው ሌላ እንግዳይ ይዤ ተጠብቃችኋለሁ። በፕሮግራማችን ላይ የሚኖራችሁን ማንኛውንም አስተያየት ባድራሻችን ላኩልን እንቀበላለን። ደህና ሁኑልን።